በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ18ኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 3 ከቁጥር 20 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ወደ ቤትም መጡ። እንጀራም መብላት ስንኳ እስኪሳናቸው ድረስ እንደገና ብዙ ሰዎች ተሰበሰቡ። ዘመዶቹም ሰምተው አበደ ብለዋልና ሊይዙት ወጡ። ከኢየሩሳሌም የወረዱ ጻፎችም ብኤልዜቡል አለበት፣ ደግሞ በአጋንንት አለቃ አጋንንትን ያወጣል ብለው ተናገሩ። እነርሱንም ወደ እርሱ ጠርቶ በምሳሌ አላቸው፣ ሰይጣን ሰይጣንን ሊያወጣው እንዴት ይችላል? መንግስትም እርስ በርሷ ከተለያየች ያች መንግስት ልትቆም አትችልም። ቤትም እርስ በርሱ ከተለያየ ያ ቤት ሊቆም አይችልም። ሰይጣንም ራሱን ተቃውሞ ከተለያየ መጨረሻ ይሆንበታል እንጂ ሊቆም አይችልም። ነገር ግን አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ እቃውን ሊበዘብዝ የሚችል የለም። ከዚያም ወዲያ ቤቱን ይበዘብዛል። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ንጹሐን መላእክት ሳሉልህ አዳፋ የሰው ልጆችን ምስጋና ምግባቸው የሆኑ አይላፋት ሳሉ ዘወትር የምናጉረመርመውን እኛን ስለወደድህ በእውነት እናመሰግንሃለን። እንጨምርልህ ዘንድ ያልፈጠርከን ክብርህን ልታሳየን የፈጠርከን ምስጋና እንድናበዛልህ ያልፈጠርከን በምስጋናህ እንድንባረክ የፈጠርከን እኛ አሽከሮችህ፣ እኛ ሎሌዎችህ በማይታበል ቃል አንተ ምስጋና እናቀርብልሃለን። በቸርነትህ እያንዳንዳችንን ስላገዝከን በስማችን ጠርተ ከተኛንበት የሞት እንቅልፍ ስላነቃህን ሕይወትንም ስለሰጠህን የመንግሥትህም ወራሾች ስላደረግከን በቤትህም ስላቆምከን ለክብርህ መስካሪ ለጌትነትህ ዘማሪ ስላደረግከን እናመሰግንሃለን። ተወዳጅ ጌታ ሆይ እንደ ቸርነትህ ቀኑንና ሳምንቱን የሚክስ ይህንን ጊዜ ስለሰጠህን ህብስተ ሕይወት አድርገ ቃልህንም ስለዘረጋሃልን ጌታ ሆይ የተደነቀ ምስጋና ለአንተ እናቀርባለን። እንደ ቸርነትህ በደላችንንና ኃጢአታችንን ሁሉ አቤቱ ይቅርበል። የሚመሩንን የመሪዎቻችንን የሕዝቡን አበሳ ሁሉ አቤቱ ይቅርበል። በምድራችን ላይ ያለውን በረሃብ የተዘጋውን ሕዝባችንን በጦርነት እየተንገላታ ያለውን መውጫ መግቢያ ያጣውን ወገናችንን ሁሉ በመልካም አስብልን። ለዓለም ሁሉ የምሕረት ፊትህን እንድትመልስ ለሱዳን ሕዝብ ሰላም እንድትሰጥ ለፍልስጤም ለእስራኤል ሕዝብ ሰላም እንድትሰጥልን ለየመን ለሊቢያ ሕዝብ ለኢራቅ ለዩክሬን ለራሻ ሕዝብ ሰላምን እንድታድልልን አቤቱ እንማጸናለን። እንደ ቸርነትህ ጣፋጭ የሆነውን ቃልህን ሕይወት ለዋጭ የሆነውን ድምፅህን አሰማን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ባለፈው ሳምንት በእግዚአብሔር ቸርነት የማርቆስ ወንጌል ምዕራፍ 3 እስከ ቁጥር 19 ያለውን ለማየት ሞክረናል።
ጌታችን መድኃኒታችን ኢየሱስ ክርስቶስ ለአስራ ሁለቱ ሐዋርያት ሥልጣንን እንደሰጣቸው ተነጋግረናል። አዳም ከመበደሉ በፊት የምድር ገዢ ነበረ። አዳም እንደገና በተፈጠረ ጊዜ ወይም በዳነ ጊዜ መንፈሳዊውንም ዓለም ገዢ ሆኗል። በደዌያት ላይ በአጋንንት ላይ ሥልጣን ተሰጥቶታል። አስራ ሁለቱ ሐዋርያት የቤተ ክርስቲያን መስራች ናቸው። በአስራ ሁለቱ እስራኤል በአስራ ሁለቱ ነገደ እስራኤል ያቺ ማኅበረ ጽዮን እንደተመሰረተች በአስራ ሁለቱ ሐዋርያትም ሰማያዊት የምትሆን ማኅበረ ጽዮን ቤተ ክርስቲያን ተመስርታለች። አስራ ሁለቱ ሐዋርያት በጌታ ልብ የተጻፉ ናቸው። በሰማያዊው አዳራሽ በአስራ ሁለት ምሰሶ ላይ ስማቸው የተጻፈ ነው። አስራ ሁለቱ ሐዋርያት በብቃት የተጠሩ ሳይሆኑ ክርስቶስ ብቃት የሆነላቸው፣ ድካማቸው በመንፈስ ቅዱስ የበረታ፣ ለቤተ ክርስቲያን ምስክርነት፣ ለቤተ ክርስቲያን ክህነት መነሻ የሆኑ ናቸው። ዛሬ አንድ ሕፃን ልጅ አግኝታችሁ ብትስሙት ብትዳስሱት፣ ያ ልጅ ከአዳም ጋር ግንኙነት አለው። ሐረጉ ረዘመ እንጂ ያ ልጅ ከስድስተኛው ቀን ፍጡር ከአዳም ጋር ግንኙነት አለው። አንዲት ተክል ብታገኙ እድሜዋ መቶና ሁለት መቶ ዓመት አይደለም። በዕለተ ሰሉስ በማክሰኞ ዕለት ከተፈጠሩት ፍጥረታት ጋር ግንኙነት አላት። ዛሬ ያሉት ምዕመናን ከመቶ ሀያው ቤተሰብ የጌታ ቤተሰቦች ጋር ግንኙነት አለው። ዛሬ የምታዩቸው ካህናት፣ ሰባኪያን፣ ወንጌላውያን ከአስራ ሁለቱ ሐዋርያት ጋር ግንኙነት አላቸው። ሐረግ ቢቋረጥ ኖሮ፣ አዳም ቢበጠስ ኖሮ ዛሬ ሰው አናይም ነበረ። ዛሬ ምእመን የምናየው ሐረጉ ስለረዘመ ነው። ዛሬ ካህን የምናየው እስከ ዓለም መጨረሻ ድረስ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ ያለው ቃሉ ስለ ጸና ነው። ስለዚህ አስራ ሁለቱ ሐዋርያት ሥልጣን ዛሬም ጽኑ ነው። በጌታ ፊት ይታዩ የነበሩ ራሱ ታላቁ መምህር ክርስቶስ ያስተማራቸው መቶ ሀያው ቤተሰብ ዛሬም አሉ። ከአንድ ምግብ የሚበሉ ወዛቸው አንድ አይነት እንደሆነ አስራ ሁለቱ ሐዋርያትና ዛሬም በምድር ላይ ያሉ አገልጋዮች ወዛቸው አንድ አይነት ነው። ብዙ ጊዜ አይታችሁ ከሆነ ባልና ሚስት ይመሳሰሉብናል። አንደኛ ሰው መሰሉን አያገባም። በሁለተኛ ደረጃ በእርግጥ ብናያቸው አይመሳሰሉ፣ ወዛቸው ግን ያመሳስላቸዋል። ለምን ብንል ከአንድ ድስት ስለሚበሉ ከአንድ ገበታ የሚቆርሱ ከዛሬ 2000 ዓመት በፊት የነበሩ ምዕመናንና ዛሬ ያሉ ምዕመናን ወዛቸው አንድ አይነት ነው። የእግዚአብሔር የሆኑት ወዛቸው ፍቅር ነው። ወዛቸው አዛኝነት ነው። አስራ ሁለቱ ሐዋርያትን ስንመለከት ስም የተለወጠላቸው ነበሩ። የመጀመሪያው ማን ነው ብለናል? ጴጥሮስ ነው። ስምዖን ጴጥሮስ ስሙ በተለወጠ ቀን
ስሙን የሚገልጥ ማንነት አልነበረውም። እግዚአብሔር የሆነውን ሳይሆን የምንሆነውን ያያል። ሰዎች ትላንትናችን ላይ ይዘገያሉ፣ እኛ ዛሬያችን ላይ እንቀራለን፣ እግዚአብሔር ግን ነገን ያይልናል። ባልኖርንበት ዘመን ባልመጣው ነገ የሚወደን አንድ አለ። እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ክብር ምስጋና ለእርሱ ይሁን። የጴጥሮስ ስሙ ተለወጠ። ዛሬ በጥምቀት በአሚነ ሥላሴ የሚመጡ ምእመናን ስማቸው የሚቀየርላቸው ለዚህ ነው። እግዚአብሔር ስምን የሚለውጥ አምላክ ነው። ስሙ ውስጥ ማንነት አለ። ስሙ ውስጥ ጾታ አለ። ስሙ ውስጥ ወገን አለ። እግዚአብሔር ማንነትን ይለውጣል። እግዚአብሔር ታሪክን ይለውጣል። እግዚአብሔር አዲስ ሰው ያደርጋል። ለዚህ ነው ቤተ ክርስቲያን ወደ አሚነ ሥላሴ የሚመጣውን አዲስ ተጠማቂ ስሙን የምትቀይርለት። በሰሜን ያሉ ሕዝቦቻችን ቤተ ክርስቲያን ሥላሴን ወክላ ያወጣችውን ስም አንቀይርም ተብሎ በዘመናቸው ሁሉ ይጠሩበታል። ጌታ ስምን የሚለውጥ አምላክ ነው። የአብርሃምን ስም ለወጠ። አብርሃም ነበረ ስሙ፣ ትልቅ አባወራ ማለት ነው። እግዚአብሔር ይህ ስም ይወስንሃል፣ አብርሃም ብያለሁ አለው። አበ ብዙሃን ማለት ነው፣ የብዙዎች አባት። ትልቅ አባት ከመሆን የብዙዎች አባት መሆን ይሻላል። በሰፈር በሀገሩ የተከበረ አባወራ ከመሆን ብዙዎችን በስጋም በመንፈስም የሚወልድ አባት መሆን ይበልጣል። ጴጥሮስ ስሙ ተቀየረለት። እርሱ ጠባያችንንም ያውቀዋል። ስለዚህም ያዕቆብንና ዮሐንስን የነጎድጓድ ልጆች ቦአኔርጌስ ብሎ ሰየማቸው። ጌታ ቁጠኝነታችንን፣ እልህኝነታችንን ባያጸድቀውም ግን እስክንለወጥ ይታገሰናል። ብዙ አገልጋዮች፣ ብዙ የሀገር መሪዎች ጸጋቸውን ምሪታቸውን የሚያበላሹት በኃይለኝነት ነው። ያዕቆብና ዮሐንስ ግን በጌታ ተሰሩ። ስለዚህም ያዕቆብ ከሐዋርያት የመጀመሪያው ሰማዕት ሆነ። ያ ቁጡ ያ ኃይለኛ የነበረው የመጀመሪያው ሰማዕት ሆነ ከሐዋርያት። ዮሐንስ ደግሞ የመጨረሻው ሐዋርያ፣ የመጀመሪያው ክፍለ ዘመን እስኪፈጸም ድረስ የነበረ፣ በመጨረሻም ሞትን እንዳልቀመሰ የሚነገርለት ሆነ። በአስራ ሁለቱ ሐዋርያት ውስጥ አሁንም የተጠቀሱ ነበሩ፣ ቀነናዊ ስምዖን። ቀነናውያን እነማን ናቸው? ለሀገራቸው ለባህላቸው የሚቆረቆሩ ቅኝ የሚገዙን ሮማውያንን በጦር ኃይል በአርበኝነት ተግባር ነው ከጫንቃችን ላይ የምናወርዳቸው ብሎ የሚያስቡ ነበሩ። ቀነናውያን ማለት ቀናተኞች ማለት ነው። ከጌታ ደቀ መዛሙርት መካከል አንዱ ቀነናዊው ስምዖን ወይም ናትናኤል ነበረ። ከጌታ ደቀ መዛሙርት አንዱ ማቴዎስ ቀራጩ ነበረ። የጌታችን የኢየሱስ ክርስቶስ ደቀ መዛሙርትን እድሜያቸውን ብናይ ሽማግሌ ነበሩ እነ ጴጥሮስ፣ ወጣቶች ነበሩ እነ ዮሐንስ። ሙያቸውን ብንመለከት አሳ አጥማጆች ነበሩ፣ አናጢዎች ነበሩ፣ ቀራጮች ነበሩ፣ ወታደሮች ነበሩ።
የተጠሩበትን ስፍራ ስንመለከት 11ዱ ከገሊላ ሲጠሩ አንዱ ብቻ የአስቆሮቱ ይሁዳ ከደቡብ ነበር። አስቆሮት የምትባለዋ ከኢየሩሳሌም ጥቂት ርቃ የምትገኝ መንደር ናት። ይሁዳ የወጣው ከዚህ መንደር ነው። ራሱን ከጌታና ከደቀ መዛሙርት አግልሎ በጠላትነት ራሱን ሲስል የኖረው እኔ ሀገሬ ልዩ ነው፣ እነሱ አንድ ናቸው፣ እኔ የተገለልኩ ነኝ በሚል ስነ ልቡና በመቆየቱ ነው። አንዳንድ ጊዜ የሚሰሙን ስሜቶች በትክክል ያሉ ሳይሆኑ የፈጠርናቸው ሊሆኑ ይችላሉ። ያስቆሮቶ ይሁዳ እኔ በወገኔ የተናኩኝ ነኝ፣ እኔ ብቸኛ ነኝ፣ እኔ የተገለልኩ ነኝ የሚል ስሜት ነበረው። ይሄ ስሜት በመጨረሻ ጌታን ለመሸጥ አበቃው። ዛሬ እኔ የተገለልኩ ነኝ፣ እኔ የተገፋሁ ነኝ፣ የእኔ ቋንቋ፣ የእኔ ጎሳ የተጎዳ ነው ይሉ የሚሉ ሰዎች ብዙዎች ጌታን ሽጠዋል። ከሃይማኖት አገልጋይነት ወደ ጎሳ ሰባኪነት ገብተዋል። ከድህነት ጸጋ ወደ ብሶት ወርደዋል። ከመንግሥተ ሰማያት ወደ ወንዝ ለወንዝ መልከስከሱ ውስጥ ሰፍረዋል። እኛ በእግዚአብሔር ምሳሌ ተፈጠርንን። ሰዎች ቢያከብሩን እንኳ እግዚአብሔር የሰጠን ክብር ላይ አይደምሩበትም። ሰዎች ቢንቁን እንኳ በክርስቶስ ካገኘነው ስፍራ ዝቅ አያደርጉንም። ሰውን ብታከብሩት አታከብሩትም፣ እግዚአብሔር ካከበረው በላይ ከፍ አታደርጉትም። ግን ማክበር መከበር ነው። ሰውን ስታከብሩ ክቡር መሆናችሁን የገለጻችሁት። ያስቆሮቱ ይሁዳ እኔ የተገፋሁ ነኝ፣ እኔ የተገለልኩ ነኝ፣ ሁሉ ከአንድ አካባቢ የመጡ ሁሉ ዘመዳማቾች ናቸው፣ እኔ ግን ሌጣ ነኝ፣ እኔ ግን ዘመድ የለኝም፣ እኔ ግን ባይተዋር ነኝ የሚል ስሜትን አዳብሮ ነበረ። ይሄ ስሜት ካለን ለጊዜው ሐዘነተኛ፣ ቆይቶ መራር ሰዎች፣ ቆይቶ ገዳይ ሰዎች ነው የምንሆነው። ይሄ ሊታከም ይገባዋል። ይሄ ሊወገድ ይገባዋል። ይሄ በክርስቶስ ጸጋ ልንላቀቀው ይገባል። ትህትና ማለት ራስን በትክክል መቀበል ማለት ነው። ከማንም ምንበልጥ አይደለንም፣ ከማንም ደግሞ የምናንስ አይደለንም። እንቀጥል ከቁጥር 20 ጀምሮ። ወደ ቤትም መጡ፣ እንጀራም መብላት ስንኳ እስኪሳናቸው ድረስ እንደገና ብዙ ሰዎች ተሰበሰቡ። ወደ ቤትም መጡ። ክርስቶስ ቤትን በሚመለከት በዚህ ምድር ላይ ከቀበሮና ከሰማይ ወፎች ያነሰ ኑሮ ነው የኖረው። ቀበሮች ጉድጓድ፣ የሰማይ ወፎች መሳፈር ያላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም ነው ያለው። ክርስቶስ በምድር ላይ ቤት ተከራይ እንዳይመስላችሁ፣ ቤት አልባ ነበረ። እኛ ቤት ተከራይተን ስለምንኖር ብሶት ብሶት ይለናል። የራሴ ቤት እንላለን። የራሳችን ቤት ሰማይ ነው ያለው። ተከራዩ ተቀምጦ የአከራይ ሬሳ ሲወጣ ታያላችሁ። ቤታችን በሰማይ ነው። ክርስቶስ በምድር ላይ ፍጹም ቤት አልባ ነበረ። ወደ ቤትም መጡ ይላል። የወዳጆቹን ቤት ግን እንደ ቤቱ ይቆጥር ነበረ። እኛን ከወጣንበት ቤታችን ለመመለስ እሱ ቤት አልባ ሆነ።
ክርስቶስ ያልተቤዠው ነገራችን የማይመለስ ርስታችን ነው። ስለዚህም ወደ ቤታችን ሊመልሰን ቤት አልባ ሆነ። ወደ ብልጽግናችን ሊመልሰን ፍጹም ደሃ ሆነ። ወደ ሰማይ ሊመልሰን በምድር ስደተኛ ሆነ። ከጸጋው ሊያረካን በመስቀል ላይ ተጠማ አለ። ክብሩን ሊያጠግበን እሱ ተራበ። ሀገር ሊሰጠን በግብጽ ተሰደደ። ከቅዱሳን መላእክት ጋር ወዳጅ ሊያደርገን እርሱ ብቸኛ ሆነ። በጸጋው ሊሸፍነን እርቃኑን ተሰቀለ። የእግዚአብሔር ልጆች ሊያሰኘን የሰው ልጅ ተባለ። ያልተቤዠው ነገራችን፣ ያልተዋሃደው ማንነታችን ስለማይድን እርሱ ስጋችንን ነፍሳችንን ተዋሃደ። ክብር ምስጋና ለእርሱ ይሁን። በትእዛዝ ቃል አልዳንም፣ በመልእክተኛ አልዳንም። የእግዚአብሔር ልጅ ኢየሱስ ክርስቶስ ያ አዳምን ከአፈር ያበጀው እጅ እሱ ተቸንክሮ ዳንን። አርብ የፈጠረውን አዳምን አርብ ተሰቅሎ አዳነው። ስራው ድንቅ ነው። የአምስት ቀን ቀጠሮ የምትረሱ ሰዎች ናችሁ። የአምስት ሺህ አምስት መቶ ዘመን ቀጠሮ ሳይረሳ ያውም እሞትልሃለውን ሳይረሳ በመስቀል ላይ ተገኘ። የአዳምና የክርስቶስ የቀጠሮ ቦታቸው መስቀል ነበረ። አዎ መልካቸውን የሰጡን ሊኖሩ ይችላሉ። የእኛ ፊት እንዲያበራ ማዲያት የወረሳቸው ወላጆቻችን ሊኖሩ ይችላሉ። ሞታችንን ወስዶ ሕይወት የሰጠን ግን እሱ ብቻ ነው። ወደ ቤትም መጡ። እሱ ቤት አልባ ነው፣ ግን የወዳጆቹን ቤት አሁን ያለበትን ስፍራ እንደ ቤቱ ይቀበል ነበረ። ሕይወትን በአሁን እንድንመዝን ተጠርተናል። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ የዕለት እንጀራችንን ዛሬ ስጠን የምንለው ለምንድን ነው? መቼም አንድ ትልቅ ባለጠጋ ጋ ብትቀርቡ ምሳ ጋብዘኝ አትሉትም። ከአንድ የዓለም ትልቅ ባለጠጋ ምሳ ከመጋበዝ ቢቀርባችሁ ነው የምትመርጡት። ታዲያ መትቀለባችን ለምን አንለው? የዘመናት ስንቃችንን ለምን አንለው? የዕለት እንጀራ ማለት እንጀራ ብቻ እንዳይመስላችሁ ቃሉም ነው። የዕለት እንጀራ ማለት ምን ማለት ነው? ሕይወትን በየዕለቱ መኖር ነው። አሁን በልታችኋል፣ አሁን አልጠማችሁም፣ አሁን ለብሳችኋል፣ አሁን ተጠልላችኋል። አመስግኑ፣ ይበቃችኋል። እናንተ የአሁን ሰዎች ናችሁ። ወደ ቤትም መጡ። እንጀራም መብላት ስንኳ እስኪሳናቸው ድረስ እንደገና ብዙ ሰዎች ተሰበሰቡ። ጌታን ብዙ ሕዝብ ይከተለው ነበረ። 12 ሰዎች ግን መርጠውት ነበረ። ጌታችን ኢየሱስ ክርስቶስ በምድር ላይ በነበረው አገልግሎት 12 ሰው ካተረፈ ከኔና ከእናንተ አገልግሎት አንድ ሰው ካተረፍንም ትልቅ ነገር ነው። ብዙዎች ተሰበሰቡ። በእግር የመጡትን በልብ ከመጡት የሚለይ አምላክ ነው። ግን ማንንም አሳቆ አይሸኝም ነበረ። እርሱ በእኛ ላይ ያለው ተስፋ እኛ በእኛ ላይ ካለን ተስፋ ይበልጣል። በቤቱ የተከለን እግዚአብሔር ዛሬም በእኛ ተስፋ ባለመቁረጡ ነው። እንጀራም መብላት እስኪሳናቸው ድረስ እውነተኛ አገልግሎት ማለት ለራሳችን የመደብነውን የጸጥታ ጊዜ ለታወኩት ማዋል ነው። እውነተኛ አገልግሎት ማለት የቆረስነውን እንጀራ
የመንፈስ ረሃብተኞችን ለማገልገል ጥለን መሄድ ነው። የማንወደውን ህዝብ መስበክ የለብንም። የማንወደውን ህዝብ ልንመሰክርለት አይገባም። ከስብከት ፍቅር ይቀድማል። ጌታ ሕይወታችንን ነው ምስክር አድርጎ የላከው፣ ቃልን አይደለም። እግዚአብሔር ይወዳችኋል። ማንም ሰው ሊለው የሚችለው ንግግር ነው። እግዚአብሔር ዓላማው በእኛ ውስጥ ሆኖ ሌሎችን መውደድ ነው። እሷ ዋጋ ታስከፍላለች። ዘመዶቹም ሰምተው አበደ ብለዋልና ሊይዙት መጡ። ልብ አድርጉ፣ በክርስቶስ የሆነው ሁሉ በክርስቶሳውያን ላይ ይሆናል። የስድቡ ቅርጽ እንኳ አይለወጥም። ዛሬም እግዚአብሔርን በእውነት የተጣበቁ የወንጌል ሙሽሮች፣ የክርስቶስ ምስክሮች እብዶች ነው የሚባሉት። የሚገርም ነው። ጳውሎስ ሰው በሚገድል ዘመን አማኝ ነበር የሚባለው። ራሱን ለመስዋዕትነት ያዘጋጀ ምስክር፣ የክርስቶስ የወንጌል አርበኛ በሆነ ጊዜ ግን መናፍቅ ተባለ። ዓለም ጨለማችንን ብርሃን ትለዋለች፣ ብርሃናችንን ደግሞ ታጠለሸዋለች። የሚጸናው ሰዎች የሚሉን ሳይሆን እግዚአብሔር ያለን ነው። እርሱ ልጆቼ ይለናል። ክብር ምስጋና ለእርሱ ይሁን። ጌታችን ኢየሱስ ክርስቶስ ያላለፈበት ውርደት የለም። የውርደት ኑሮ ኑሯል። የውርደት ስድቦችን ተሸክሟል። እጅግ ዝቅ ብትሉም እሱ ይዞባችኋል። በበረት ተወልዷል። ስለዚህ ከበረት ዝቅ ያለ መፈለግ አለባችሁ። የሁለት ዓመት ሕፃን ሆኖ ተሰዷል። ከዛም ዝቅ ማለት አለባችሁ። ሀገር አልባ ሆኗል። ጌታችን ኢየሱስ ክርስቶስ ስድቦቻችንን በሙሉ ይዞብናል። ለክርስቶስ ያልተመቸች ዓለም ለእኔ ትበጃለች ማለት ሞኝነት ነው። ዘመዶቹ እንኳ አልተረዱትም። አበደ ብለው ሊይዙት መጡ። ብዙዎችን ከአጋንንት እስራት ነፃ ወጣ። ድውያንን የፈወሰ የዓለም ጤና ክርስቶስ እርሱ ታማሚ ተባለ። ክብር ምስጋና ለእርሱ ይሁን። አይምሯችን ገንዘባችን የሆነው ክርስቶስ ስለረዳን ነው። መንገድ ላይ የሚለፈልፉ ሰዎች አይታችኋል። ጨርቃቸውን የጣሉ አይታችኋል። ከእነርሱ እንደ አንዱ ነበርን። እሱ በስድቡ ስድባችንን ስላስወገደልን፣ እሱ ሰላም ስለሆነን ነው። እንደዛ የማይሆን ማንነት ስላለን አይደለም። በማይላሉ እጆቹ አጥብቆ ስለያዘን ነው። የምናልፍበት የሚወረወርብን ፍላጻ፣ የሚገጥመን የህይወት እንቅፋት፣ ሰልፈኛው፣ ሰልፉ፣ ሰራዊቱ እስከዚያ ያደርስ ነበረ። ከአይምሯችን ጋር የዋል ነው፣ በስላሴ ቸርነት ነው። ክብር ምስጋና ለእርሱ ይሁን። መሰደብ ለምን ትፈራላችሁ? ይልቁንም ስለ ክርስቶስ መነቀፍን ለምን ትፈራላችሁ? እርሱ እብድ ተብሏል፣ እኛም እብዶች እንባላለን። ጳውሎስ እብድ ተብሏል። እብድ ግን ጤነኛውን ያውካል። ክርስቶስም ጳውሎስም በአገልግሎቱ የታወቁትን አረጋግተዋል። ዓለም ጥላሸት ለመቀባት በጣም ጎበዝ ናት።
ከማለዳው በሶስት ሰዓት ላይ መንፈስ ቅዱስን የተቀበሉ በተለያየ ቋንቋ የሚናገሩ ሐዋርያት እግዚአብሔር እንዴት ገለጸላቸው ድንቅ በዘመናችን አየን አላሉም። ሰክረዋል ነው የተባለው። ያውም በሶስት ሰዓት ስካር። የስካር ጠባዩ ያለውን ቋንቋ ወስዶብን ያኮላትፈናል። እንኳን አዲስ ቋንቋ ሊጀምር ዓለም ግን ብርሃኑን ጨለማ ለማለት መልከኛውን ለማጨለም በጣም ንቁ ናት። ዘመዶቹም ሰምተው አበደ ብለዋልና ሊይዙት መጡ። ዛሬም ወደ ቤተ ክርስቲያን ስትገሰግሱ፣ በጾም በጸሎት ስትወሰኑ፣ ዘመኔን ለእግዚአብሔር ሰጠው ስትሉ ቤተሰቦቻችሁ አንድ ንክ ነክቶታል ብለው ነው የሚያስቡት። አብዛኛው በተለያየ ሱስ ውስጥ ሲያል ለሊት 9 ሰዓት በር አስከፍቶ ሲገባ ያልከበዳቸው የእግዚአብሔር ቃል ሲያነብ ይከብዳቸዋል። እንቅልፍ ሲነሳቸው ያልከበዳቸው ከዚያ በላይ በጊዜ ሲሰበሰብ ይከብዳቸዋል። እንዴት ጠጥቶ መምጣትማ የወንድ ልጅ ወጉ አይደለም ወይ? እንዴት መጽሐፍ ቅዱስ ይቀመጣል የሚሉ ብዙዎች ናቸው። ወገኖቼ ከወንድ ልጅ ወግ የክርስቶስ ሕይወት ይበልጣል። ወላጆቻችን ከሚመኙልን ይልቅ እግዚአብሔር ያሰበልን እሱ ይልቃል። ከኢየሩሳሌምም የወረዱ ጻፎችም እነኚህ ሕግን የሚጽፉ የብሉይ ኪዳን መጻሕፍትን የሚገለብጡ ብዙ ከማንበባቸው የተነሳ የሕግ እውቀት አግኝተው ሳንሄድሪን ተብሎ በሚጠራው በትልቁ የአይሁድ ሸንጎ አባላት የሆኑ ናቸው። ጻፎች፣ ጸሐፊዎች ማለት ነው። ፍርድ ቤት በመመላለስ ብዛት ጠበቃ የሆኑ ነበሩ። ምክንያቱም ስንት አይነት የሕግ አንቀጽ ሲወናጨፍ ቁጭ ብለው ይሰማሉ። በነገራችን ላይ አንዳንድ ሰው በመንዳት ይዝናናል። አንዳንድ ሰው ፍርድ ቤት በመዋልም ይዝናናል። ማቃቸው ሰዎች አሉ። ጠዋት ላይ ልብሳቸውን ለባብሰው ፍርድ ቤት ይቀመጣሉ። ማታ ነው የሚመለሱት። አይፈረድላቸውም፣ ጉዳይ የላቸውም፣ ግን ጉዳይ መስማት ይወዳሉ። እነኚህ ጻፎች የብሉይ ኪዳን መጻሕፍትን የሕጉን መጽሐፍ በመገልበጥ ብዛት የሕግ አዋቂ ሆኑ። በመጨረሻ በትልቁ በዓለማችን እስከ ዛሬ ድረስ ትልቅ በሚባለው 71 ሰውን በያዘው ሳንሄድሪን ተብሎ በሚጠራው የአይሁድ ሸንጎ አባላት ውሳኔ ሰጭ ሆኖ ዓለም አቀፍ ፍርድ ቤት ነው። አይሁዳውያን ባሉበት ሀገር ሁሉ ይሄ ፍርድ ቤት ውሳኔ መስጠት ይችላል። ከኢየሩሳሌምም የወረዱ ጻፎች ብኤልዜቡል አለበት፣ ደግሞም በአጋንንት አለቃ አጋንንትን ያወጣል ብለው ተናገሩ። ብኤልዜቡል ማለት የቤቱ ጌታ ማለት ነው። የቤቱ አለቃ ማለት ነው። የቤቱ አባወራ ማለት ነው። ብኤልዜቡል አለበት፣ በአጋንንት አለቃ አጋንንትን ያወጣል ብሎ ተናገሩ። አሁን ደግሞ ስድቡ ከፍ አለ። አበደ ከሚለው ሎቱ ስብሐት ከፍ አለ። ከፍ ያለው ስድብ በአጋንንት አለቃ አጋንንትን ያወጣል የሚል ነው። እንዲህ አይነት አሰራሮች በየዘመናቱ ይታያሉ። አጋንንትን በአጋንንት ማስወጣት ሊኖር አይችልም። ነገር ግን ጭፍራውን ባለቃው የሚያስወጡ አሉ። ከክርስቶስ ስም ውጭ አጋንንትን የሚያስወጡ ሰዎች ጭፍራውን ያስወጡና አለቃውን ይከቱበታል። እሱ የቤት ጣጣ ይባላል። በአጋንንት አለቃ አጋንንትን ያወጣል። አንዳንድ ከእግዚአብሔር መንፈስ ውጭ እንፈውሳለን፣ ነፃ እናወጣለን የሚሉ ሰዎች በአለቃው አቆራኝተው ያንን ሰው ባሪያ ያደርጉታል። እነርሱንም ወደ እርሱ ጠርቶ በምሳሌ አላቸው። ጌታ ሰዳቢዎቹንም አያርቅም፣ ጠራቸው። ምን አላቸው? ሰይጣን ሰይጣንን ሊያወጣው እንዴት ይችላል? መንግስትም እርስ በርሷ ከተለያየች ያች መንግስት ልትቆም አትችልም። አዎ አንድ መንግስት
ውስጣዊ አመጽ ካለው ሊቆም አይችልም። ውጫዊ አመጽን በአንድነት ያሸንፋል። ውስጣዊ አመጽ መለያየት ካለ አንዱ አንዱን የማይሰማ የማይታዘዝ ከሆነ የዚያ መንግስት እድሜ አጭር ነው። የሰይጣን መንግስት እድሜው 8000 ዓመት ነው፣ ግን በክፋት የተስማማ ነው። አንዳንድ ስምምነቶች አሉ፣ የማይጠቅሙ ስምምነቶች። አንዳንድ ማወቆች አሉ፣ የማይጠቅሙ ማወቆች። መልካሙንና ክፉን ከምታስታውቀው ዛፍ አትብላ። ክፉ ማወቅ ነበረ፣ የማይጠቅም እውቀት ነበረ፣ የማይረባ እውቀት ነበረ። ስለዚህ አዳም የማይጠቅመውን ማወቅ ባወቀ ጊዜ በትዕዛዝ የሚያውቀውን ነገር በሕይወቴ ልወቅ ሲል 5500 ዘመን ዕዳ ከፋይ ሆነ። የሰይጣንም አንድነት በጣም ጥብቅ ነው፣ ግን የማይጠቅም ነው። አድመኞች በመካከላቸው ምንም ንፋስ አይገባም። አንድነቱ ግን ስለማይበጅ በእግዚአብሔር ፊት ዋጋ አያሰጥም። እውነተኛ ህብረት እግዚአብሔርን የሚያከብር ሰውን የሚጠቅም ነው። ቤትም እርስ በርሱ ከተለያየ ያ ቤት ሊቆም አይችልም። አንድ ትዳር፣ አንድ ቤት ወላጆቻችሁ ቢወዱት፣ ጎረቤት ሁሉ እንደነርሱ ነው ኑሮ ብሎ ቢመሰክርላችሁ፣ ሚዜዎች እየተመላለሱ ቢጠይቋችሁ፣ የሁለቱ አንድነት ከሌለ ሊቆም አይችልም። ሺህ ልጅ ቢወለድም ልጅ በረከት እንጂ የትዳር መሰረት አይደለም። እንደውም እየተጣሉ ፍርድ ቤት እየተካሰሱ ሳይፈረድ አርግዛ ትወልዳለች። የሚገርመው ደግሞ ቀጠሯዋን ደግሞ በመጫትነት ሄዳ ደግሞ ሄዳ ታፋርሰዋለች። ልጅ ኑሮን ሊያቆም አይችልም። ኑሮን የሚያቆመው የሁለቱ ምንድን ነው? አንድነት ነው። አንድነት ነው። ሰይጣንም ራሱን ተቃውሞ ከተለያየ መጨረሻ ይሆንበታል እንጂ ሊቆም አይችልም። በአጭር ቋንቋ እኔ የማወጣው በራሴ ስልጣን ነው እያላቸው ነው ያለው። ነገር ግን አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ እቃውን ሊበዘብዝ የሚችል የለም፣ ከዚያ ወዲያም ቤቱን ይበዘብዛል። ያ ኃይለኛ የተባለው ሰው ነፃ ፈቃዱን የሰጠው ሰይጣን ነው። ሰይጣን ደካማ ነው። ነፃ ፈቃዳችሁን እስኪያገኝ፣ ነፃ ፈቃዳችሁን ካገኘ በኋላ ግን ኃይለኛ ነው። ሰይጣን የምድር ገዢ ተብሏል። ሰይጣን በተፈጥሮ የምድር ገዢ አልነበረም። የምድር ገዢ አዳም ግን ነፃ ፈቃዱን ለሰይጣን ስለሰጠ ሰይጣን ምን ሆነ? የምድር ገዢ ሆነ። ይሄ ዓለም የኛ ዓለም ነው። እኛ ካልጋበዝን ሰይጣን ሊገባበት አይችልም። ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ስልጣን በሰማይና በምድር ተሰጠኝ አለ። ምድሩም ሰማዩም ሁሉ የክርስቶስ ነው ነው። አንዳንድ ሰዎች የአየሩ መንፈስ፣ የምኑ መንፈስ፣ የበረሃው፣ የቆላው እያሉ ሲገስጹ ይውላሉ። ወገኖቼ መድፍ አለኝ ተብሎ ለቁንጫ የታንክ ጥይት አይተኮስም። ቁንጫ ጠላት ነች፣ ግን ለቁንጫ የታንክ ጥይት አይተኮስም። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። ከሰይጣን የምንርቀው ሰይጣንን በመራገም አይደለም፣ ወደ እግዚአብሔር በመቅረብ ነው። ከግብፅ የምትርቁት ወደ ከነአን በመሄድ ነው፣ ግብፅን በመራገም አይደለም። እንደውም አንዳንድ አካባቢ ትንሽ ወጣ ብትሉ ወደ ምስራቅ ሰዎች ከተሰዳደቡ በጣም ይዋደዳሉ ማለት ነው። ሰይጣን በጣም ስንረግመውና ስንሰድበው የፍቅር መገለጫ ነው የሚያደርገው። ሰይጣንን የሚኮንነው የሚገስጸው ኑሯችን ነው፣ ኑሯችን ነው። ጌታ ሰይጣንን በትምህርት ድል ነሳው። ምክንያቱም ሰይጣን ሐሰት ነውና በማጨለም በማደንቆር የሚገዛ ነው። እስቲ ይህንን ምዕራፍ እንጨርሰው። እውነት እውነት እላችኋለሁ ለሰው ልጆች ኃጢአት ሁሉ
እውነት እውነት እላችኋለሁ ለሰው ልጆች ኃጢአት ሁሉ የሚሳደቡትንም ስድብ ሁሉ ይሰረይላቸዋል። በመንፈስ ቅዱስ ላይ የሚሳደብ ሁሉ ግን የዘላለም ኃጢአት ዕዳ ይሆንበታል እንጂ ለዘላለም አይሰረይለትም፣ እርኩስ መንፈስ አለበት ይሉ ነበርና። መንፈስ ቅዱስን መሳደብ በሚመለከት አንዳንድ ሰዎች ተአምር እናደርጋለን ይላሉ። ያንን ካልተቀበላችሁ ይኸው ተሳደባችሁ፣ ለኃጢአታችሁ ስርየት የለውም ይላሉ። የክፍሉ ግን ሀሳብ ይሄ አይደለም። መንፈስ ቅዱስን መሳደብ ማለት መንፈስ ቅዱስ የሚመሰክረው ስለ ክርስቶስ ነው፣ በክርስቶስ አለማመን። አንድ መድህን ነው ያለው። ያንን ካላመንን እግዚአብሔር ሌላ ይለወጥላቸው አይልም። መዳን ቡፌ አይደለም፣ አማራጭ የለውም። በተሰቀለው ጌታ ማመን ያስፈልጋል። ስጋውን በቆረሰው ደሙን ባፈሰሰው በአማኑኤል ማመን ያስፈልጋል። በክርስቶስ የማያምን ሰው ድህነት የለውም። መንፈስ ቅዱስን መሳደብ ይሄ ነው። ልብ አድርጉ፣ የማይሰራ ኃጢአት የለም። በንስሐ የማይወገድ ኃጢአት የለም። ሁለተኛ መንፈስ ቅዱስን የሰደበ አይሰረይለትም ማለት በክርስቶስ ላይ ከላይ ያነሳናቸው ስድቦች፣ ነቀፋዎች ነበሩ። ራሱን ዝቅ አድርጎ ከሰው ልጆችም ያነሰ ኑሮ በመኖሩ ለመተቸት ምክንያት አግኝተዋል። መንፈስ ቅዱስ ግን በዚህ ዝቅታ አልተገለጸም። ስለዚህ በክርስቶስ ላይ ሰዎች አንዳንድ ንግግር ቢናገሩ በእርግጥም እርሱ ሰፈራቸው መጥቷል። አንዳንድ ሰዎች የሚሰድቡን ሰፈራቸው ሄደን ነው። መንፈስ ቅዱስ ግን በክብሩ ያለ ነው። ሶስተኛ መንፈስ ቅዱስን መሳደብ ማለት ምን ማለት ነው? ሰው ንስሐ የሚገባው በመንፈስ ቅዱስ ነው። መንፈስ ቅዱስ ካልወቀሰ ንስሐ ልንገባ አንችልም። መንፈስ ቅዱስን የማንቀበል ከሆነ ስለ ኃጢአታችን ጸጸት ሊሰማን አይችልም። በዚህ ምክንያት ኃጢአታችን አይሰረይም። የምናገረው ግልጽ ነው። የመጨረሻውን እኒህ እናቱና ወንድሞቹም መጡ፣ በውጭም ቆመው ወደ እርሱ ልከው አስጠሩት። ብዙ ሰዎችም በዙሪያው ተቀምጠው ነበርና እነሆ እናትህ ወንድሞችህም በውጭ ቆመው ይፈልግሃል አሉት። መልሶም እናቴ ማናት? ወንድሞችስ እነማን ናቸው አላቸው። በዙሪያው ተቀምጠው ወደ ነበሩትም ተመለከተና እነሆ እናቴ ወንድሞችም፣ የእግዚአብሔርን ፈቃድ የሚያደርግ ሁሉ እርሱ ወንድሜ ነው እህቴም እናቴም አለ። ይሄ ቃል ጌታችን ኢየሱስ ክርስቶስ ለእናቱ ለቅርብ ዘመዶቹ ዋጋ ያለ መስጠት ንግግር መናገሩ ነው ወይ? ፍጹም አይደለም። ከላይ ሰዳቢዎቹን እኮ አክብሯል። ከላይ በአጋንንት አለቃ በብኤልዜቡል አጋንንትን ያወጣል ያሉትን ወደ እነርሱ ቀርቦ አስረድቷቸዋል። እርሱ የሁሉ መምህር ነኝ ብሎ ስለመጣ አሁን ዘመዶቹ በደጅ ቆመው ሲፈልጉት እነዚህን ጥሎ ቢሄድ የሁሉ መምህርነቱ የሁሉ መምህር ነኝ ባይነቱ ሐሰት ነው ይሉታል። ስለዚህም ገበታውን አከበረ። ይሄ ብቻ አይደለም፣ የሰዎቹ አገላለጽ ዘመዶች፣ እናት፣ ወንድሞች ይፈልጓል የሚል የማራቅ ስሜት ነው። እርሱ ግን ቃሌን ሰምታችሁ ብትኖሩ እናንተም እኮ ወንድሞቼ ናችሁ፣ እናንተም እህቶቼ ናችሁ፣ እናንተም እናቴ ናችሁ እያላቸውን ያለው ሊያርቁት ለፈለጉት እጅግ ቀረባቸው እንጂ እሱ እናቱን የሚክድ አይደለም። አባትና እናትን አክብር ያለ አምላክ እናቱን የሚያዋርድም አይደለም። ክርስቶስ የምናምነው እውነተኛው ክርስቶስ እናቱን የሚወድ እናቱን የሚያከብር ከመስቀል ጣሩ በላይ ስለ እናቱ ሐዘን የሚጨነቅ ነው። በእውነት ክርስቶስን የሚከተል ሰው ክርስቶስ የወደዳቸውን ይወዳል። ክርስቶስ ያከበራትን ድንግል ማርያምን ያከብራል። አንዳንድ ጊዜ ምን አይነት መንፈስ በምድር ላይ እንደተዘራ ለመገመት እስኪያዳግተን ድረስ እንሰማለን፣ እናያለን። እግዚአብሔር ያከበራችሁን ማንም አያዋርዳችሁም።
ተንጋለው ቢተፉ መልሶ ባፉ ይባላል። እግዚአብሔር ያከበረው ልናቅ ብትሉ የምትናቁት እናንተ ናችሁ። ግን ከመጨረሻው ዘመን ምልክቶች አንዱ ራእይ 13 እንደሚነግረን ከአውሬው መንፈስ አንዱ የስድብ አፍ ነው። በሰማይ የሚያድሩትን ቅዱሳኑን ይሳደባል ነው የሚለው። ጌታችን ኢየሱስ ክርስቶስ የሥጋ ዝምድናን ብቻ ሳይሆን የመንፈስ ዝምድናንም አከበረ። ስንቶቻችን የመንፈስ ዝምድናን እናከብራለን? አብሮ ቃለ እግዚአብሔር መማር ከሥጋ ወንድምነት በላይ ከሥጋ እህትነት በላይ መሆኑን ስንቶቻችን እንቀበላለን? የመንፈስ ዝምድናን ካልተቀበልን በመንግሥተ ሰማያት እንዴት እንኖራለን? በመንግሥተ ሰማያት የሥጋ ቤተሰብ አይደለም ያለው፣ የመንፈስ ቤተሰብ ነው ያለው። በሰማይ የሚጀምር ነገር የለም፣ በሰማይ የሚቀጥል ነገር ነው ያለው። የመንፈስ ዝምድናን እዚህ ካልጀመራችሁ እዛ አትጀምሩ። ስለዚህ ወገኖቼ እህትማማችነትን ወንድማማችነትን በክርስቶስ ቤተሰብ መሆንን አክብሩት፣ አክብሩት፣ አክብሩት። ዛሬ የሥጋ ዝምድናውን የሚያከብር ብዙ አለ። በቤተ ክርስቲያን የምናስተምራችሁ ሁሉ ጎሳውን የሚያከብር ብዙ ሰው አለ። መንፈሳዊ ቤተሰብን የሚያከብር አማኝ እያጣን ያለ ነው። ይሄ ከክህደት አንዱ ነው። ክርስቶስ የሞተው የእናንተን ጎሳ ለማጠናከር አይደለም። ከነገድ፣ ከቋንቋ፣ ከህዝብ፣ ከወገን አዲስ ዓለምን አዲስ ቤተሰብን ለመመስረት ነው። ልባችንን እሱ እስከሚገዛበት ዳርቻ ድረስ ያስፋልን። እናመሰግንሃለን ቅዱስ ጌታ፣ እናከብረሃለን ስለ ጊዜው፣ ስለ ሰዓቱ፣ ስለ ወራቱ። በሰማይም በምድርም ክብር ምስጋና ለአንተ ይሁን፣ ይህን ጊዜ ስለሰጠህን ስለታደልን። ጌታ ሆይ ጆሮቻችሁ ብፁዓን ናቸው ስለተባለ ይህን ብፅህና ስላየን ጌታ ሆይ እናመሰግንሃለን። እንደ ቸርነትህ እንደ ምሕረትህ ታላቅነት ዕለት ዕለት ደግሞ የቃልህን ደጅ አቤቱ ክፈትልን። በማስተዋል በጥበብ አንተን በማወቅ አሳድገን፣ ቅዱስ ፍርሃትህን አሳድርብን። የሰጠህንን ዘመን ከአንተ ጋር በሰላም አስፈጽመን። ሀገራችን ኢትዮጵያን፣ የተጨነቀችውን ምድር በቃል ኪዳንህ አሳርፋት። የተጨካከነውን ሰው እየተበላላ ያለውን ወገናችንን ጌታ ሆይ እረፍ ብለህ አንተ አስተምረው። የሁሉ ጌታ እግዚአብሔር ሆይ ለዓለም ሁሉ የምሕረት ፊትህን መልስ። የታወኩ መንደሮችን ሀገሮችንና ሕዝቦችን በቸርነት አስታውስልን። በጭንቀት የሚመላለሱትን፣ በህመም የተጎዱትን፣ በአጋንንት እስራት ተይዘው የሚሰቃዩትን በቃል ኪዳን ነፃ አውጣልን። ስደተኞችን ምን ይዤ ወደ ሀገሬ ልመለስ የሚሉትን አፍረው የቀሩትን ሁሉ አንተ ያዕቆብን ያሰብክ ጌታ እነሱንም አስብልን። ስለ ሁሉም እናመሰግንሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጸላ አንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።